የምንመለከተውን የእግዚአብሔርን ቃል ከመናገሬ በፊት በህይወታችን ውስጥ የሚሆኑትን ነገሮች እናይና ይሄ እኮ የሆነው እንዲህ ስላረኩ ነው እንላለን። ደግሞ እንደገና እንተወው እና እሱን ደግሞ አይ እንዲህ ስላረኩ አይደለም ይሄ ነው ምክንያቱ እንላለን። ደግሞ እሱን እንተውና ሰዎች የሚሉትን ስለኛ የሚሉትን ሰማና ያ ልክ ነው ከሌ ያለችው ነው ልክ ነው ደግሞ እሱን ትተን አይት ልክ አይደለችም ደግሞ እንልና ደግሞ ሌላ ሰው ያለውን እናስባለን። ደግሞ እሱንም እንተዋለን። ያው እንትንና እንቀያይራለን በየጊዜው። ግን ትልቁ ቁም ነገር እኛ ያለውም አይደለም ሰው ያለውም አይደለም እግዚአብሔር ያለው ነው። ክብር ለሱ ይሁን። እግዚአብሔር ምን ይላል በዛ ጉዳይ ላይ ነው ትልቁ ጥያቄ። እግዚአብሔር ያለው ነው ትክክል፣ እውነትም የሚያዋጣም የሚያዘልቅም እሱ ያለውን ማወቅ ነው። እሱ የሚለውን እንዴት አውቃለሁ ልንል እንችላለን። በማልፍበት በዚህ ጉዳይ ውስጥ ነገም ደግሞ አላየሁትም፣ ነገን ነገ ምን ይዞ እንደሚመጣ አላውቅም። ነገን ስገጥመው ነገ ሲመጣ በህይወቴ እግዚአብሔር በዛ በማልፍበት ጉዳይ ላይ ምን እንደሚያስብ ምን እንደሚል እንዴት አውቃለሁ ልንል እንችላለን። የሚታወቀው ከተናገረ ብቻ ነው ማለት በዚህ ታጥፎ በዚህ አድርጎ ይታወቃል አላላችሁም። ከተናገረ ብቻ ነው የሚታወቀው። ይናገራል ወይ? ይናገራል። የኔና የእናንተ አምላክ ይናገራል። በእውነት የሚናገር አምላክ ነው። ክብር ለሱ ይሁን። ስለዚህ ብዙ የእግዚአብሔር ሰዎች በመጽሐፍ ቅዱሳችን ውስጥ በጣም ስሙዝ የሆነ ጎዳና ተጉዘው ያውቃሉ። ደግሞ ሻካራ መንገድ ደግሞ ገጥሟቸው ያውቃል። ደንግጠው፣ ግራ ተጋብተው፣ ፈርተው አለቀልኝ በቃ ነፍሴን ውሰድ ብለው ያውቃሉ። እና ዛሬ ሰው እንደዚህ ቢል አማኝ እንደዚህ ቢል በጣም መደንገጥ ያለብን አይመስለኝም። እንዴት እንዲህ ይላል እንል አንችልም። ክፉ ቀን ገጥሞት ነው በቃ። እላለው ብሎ አስቦ እኮ አያውቅም። እላለው ብዬ አስቤ አላውቅም። እላለው ብላችሁ አስባችሁ አታውቁም። ግን አሉ ክፉ ቀኖች፣ አሉ አጣብቂኝ ውስጥ የሚከቱ አሉ፣ የሚያስደነግጡ ቀኖች። እና እነዛ ቀኖች ላይ በፍጹም እለዋለሁ ብለን ያላሰብነውን ነገር ሊያስብሉን ይችላሉ እነዛ ቀኖች። በነዛ ቀኖች ውስጥ ግን እኔም የምለው አይደለም፣ ሰውም የሚለው አይደለም፣ ሁኔታውም የሚለው አይደለም፣ እግዚአብሔር ምን ይላል። ክብር ለእግዚአብሔር ይሁን። ስለዚህ አምላካዊ መልስ የሚባል ነገር አለ። በመጽሐፍ ቅዱሳችን ላይ ዛሬ የምንመለከተው ክፍል ስለ ነቢዩ ኤልያስ ነው። እግዚአብሔር ስለተጠቀመበት በተለይ እስራኤላውያን ወደ ጣዖት አምልኮ በጣም ባዘነበሉበት ሰዓት ጌታ ነቢዩን ኤልያስን አስነስቶ ተመለሱ፣ በሁለት ሀሳብ አታነክሱ፣ በዓልንም እግዚአብሔርንም ማምለክ አይቻልም ብሎ የተጠቀመበት አገልጋይ ነው። ግን ይሄ ባሪያ ይሄ እግዚአብሔር ባሪያ ይሄ አገልጋይ አጣብቅኝ ውስጥ ገብቶ ያውቃል፣ ጨንቆት ያውቃል፣ ነፍሴን ውሰድ ብሎ ለምኖ ያውቃል እግዚአብሔርን። እሱ ብቻ አይደለም፣ ሌሎችም ብለው ያውቃሉ። ክፍሉን ስንመለከተው በደንብ እያየነው እንሄዳለን። ስለዚህ ስለ አምላካዊ መልስ ነው ዛሬ የምንመለከተው። አምላካዊ መልስ የሚባል ነገር አለ። በተለይ ጳውሎስ ስለ ኤልያስ ያነሳበት ክፍል አለ። በሮሜ ምዕራፍ 11 ቁጥር 3 እና 4 ላይ ምን ይላል? እግዚአብሔር እስራኤላውያን ጣላቸውን? አይመስለኝም። እንዴት ይጥላቸዋል? እንደውም እኮ አንድ ጊዜ ኤልያስ እስራኤልን ከሶ ያውቃል። ብቻውን የቀረ መስሎት ብቻዬን ቀረው ሲል አምላካዊ መልስ ግን መጥቶ ብቻህን አልቀረህም፣ አንተ የማታውቃቸው የደበቅኳቸው 7000 ደግሞ ለበዓል ያልሰገዱ ደግሞ የኔ ባሪያዎች የኔ አገልጋዮች አሉኝ ብሎ መልሶለታል ብሎ አምላካዊ መልስ የሚባል ነገር አለ ይለናል ጳውሎስ። ኤልያስ ያለው ነገር አለ፣ በዛን ዘመን የነበሩ ሰዎች ያሉት ነገር አለ። አምላክ ግን ምን አለ? እግዚአብሔር ግን ምን አለ በዛን ሰዓት ስንል ጳውሎስ ይነግረናል። አምላካዊ መልስ ግን መጥቶ ኤልያስ ምን አለው? እንዳሰብከው አይደለም፣ አንተ ብቻህን አልቀረህም አሉ ሌሎችም ብሎ ነገረው ይላል። ለኤልያስ የመጣው አምላካዊ መልስ ብቻህን አልቀረህም ሌሎችም ባሪያዎች አሉኝ የሚል ብቻ ነው እንዴ? በሌላው ጉዳዩ ላይ ለኤልያስ አምላካዊ መልስ አልመጣለትም? መጥቶለታል። ዛሬ እሱን ነው የምናየው። ይሄ ያገለገለው አምላክ ያገለገለው አምላክና ጌታ እግዚአብሔር ለኤልያስ በተለያየ መንገድ ውስጥ ተገልጦለት ያውቃል። ኤልያስ ድል ሲቀናው ብቻ አይደለም እግዚአብሔር የተገለጠለት፣ ፈርስቶ ሲሸሽም ተገልጦለታል። ክብር ለጌታ ይሁን። ስለዚህ የሚያስደነግጡ ነገሮች፣ የሚያስፈራሩ ነገሮች ይመጣሉ ወደ ህይወታችን። ምናልባት ትናንትና ብንቆጥር ከዚያ ወጣኝ እግዚአብሔር ነው፣ ከዚያ ተረፈኝ እግዚአብሔር ነው፣ ኦፍኮርስ የዘላለም ህይወት የሰጠን እግዚአብሔር ነው የምንቆጥራቸው ብዙ ታሪኮች አሉ። ዛሬን እና ወደፊትን ስናስብ ግን ይሄ ሁሉ እስኪጠፋብን ድረስ ብዥ የሚልበት ቀን አለ። አልፎ የሆነ ይህንን ነገር እውነት አሁን በዚህ ውስጥ አልፍ እግዚአብሔር ከእኔ ጋር ነው ብለን እስክንጠይቅ ድረስ የሚያደናግሩን ቀኖችና ሁኔታዎች ይመጣሉ። በዛ ውስጥ እኛም የምንለው አይደለም፣ ሰውም የሚለው አይደለም፣ አምላካዊ መልስ ነው ዋናው። ክብር ለጌታ ይሁን። ስለዚህ ዛሬ የምንመለከተው ሀሳቡ ይሄ ነው። አምላካዊ መልስ ሲመጣ በሚል ርዕስ ነው
ይመጣል ደግሞ እግዚአብሔር ይመስገን እግዚአብሔር ተናጋሪ አምላክ ስለሆነ ስለዚህ መጽሐፍ ቅዱሳችንን ከያዝን በኤልያስ ታሪክ ውስጥ ወይንም በኤልያስ ያገልግሎት ህይወት ውስጥ በጣም ዲፕረስድ የሆነበትን ኤልያስ ፈርቶ የሸሸበትን ታሪክ ነው የምንመለከተው ኦፍ ኮርስ ድል የቀናውንም ቦታ እያየን እንመጣና ከዛ ወደዚህ ክፍል ነው የምንደርሰው መጽሐፍ ቅዱስ ከያዛችሁ አንደኛ ነገስት ምዕራፍ 19 ከቁጥር 1 እስከ ቁጥር 8 ያለውን እናወጣና እናነባለን እንደዚህ ይላል አንደኛ ነገስት ምዕራፍ 19 ከቁጥር 1 እስከ ቁጥር 8 እንደዚህ ይላል አክአብም ኤልያስን ሁሉ እንዳደረገ ነቢያትንም ሁሉ በሰይፍ እንደገደለ ለኤልዛቤል ነገራት ኤልዛቤልም ነገ በዚህ ጊዜ ነፍስህን ከነዚህ እንዳንዲቱ ነፍስ ባላደርጋት አማልክት ይህን ያደርጉብኝ ይህንም ይጨምሩብኝ ብላ ወደ ኤልያስ መልእክተኛ ላከች ኤልያስም ፈርቶ ተነሳ ነፍሱንም ሊያድን ሄደ በይሁዳም ወዳለው ወደ ቤርሳቤህ መጥቶ ብላቴናውን በዚያ ተወ እርሱም አንድ ቀን የሚያህል መንገድ በምድረ በዳ ሄደ መጥቶም ከክትክታ ዛፍ በታች ተቀመጠና ይበቃኛል አሁንም አቤቱ እኔ ከአባቶች አልበልጥምና ነፍሴን ውሰድ ብሎ እንዲሞት ለመነ በክትክታውም ዛፍ በታች ተጋደመ እንቅልፍም አንቀላፋ እነሆም መልአክ ዳሰሰውና ተነስተህ ብላ አለው ሲመለከትም እነሆ በራሱ አጠገብ የተጋገረ እንጎቻና በማሰሮ ውሃ አገኘ በላም ጠጣም ተመልሶም ተኛ የእግዚአብሔር መልአክ ደግሞ ሁለተኛ ጊዜ መጥቶ ዳሰሰውና የምትሄድበት መንገድ ሩቅ ነውና ተነስተህ ብላ አለው ተነስቶም በላ ጠጣም በዚያም ምግብ ኃይል እስከ እግዚአብሔር ተራራ እስከ ኮሬብ ድረስ 40 ቀንና 40 ሌሊት ሄደ ይላል ክብር ለእግዚአብሔር ይሁን የኤልያስ ታሪክ የሚጀምረው አሁን እንዳነበብኩላችሁ አንደኛ ነገስት ምዕራፍ 19 ላይ ሳይሆን ምዕራፍ 17 ላይ ነው የሚጀምረው ምዕራፍ 17 ላይ እንዴት ሆኖ ነው ኤልያስ ታሪክ የሚጀምረው አክአብ የሚባለው ንጉስ ፊት ለፊት መጥቶ በሚቀጥሉት አመታት ዝናብም አይሆንም ጠልም አይሆንም ከተናገርኩት ከዚህ ቃል ውጪ ከሆነ እግዚአብሔር ምስክሬ ነው ታያለህ ብሎ ነው አገልግሎቱ የሚጀምረው ኤልያስ ከሱስ በፊት አክአብን እንደዚህ አይነት መልእክት ኤልያስ እንዲያመጣለት ያደረገው እግዚአብሔር ምን ስለተመለከተ ነው በእስራኤላውያን መካከል እስራኤላውያን በተለይ ከሰለሞን በኋላ እስራኤል ለሁለት ስትከፈል ኢዮሮባአምና ሮባአም የሚባሉ ሁለት ነገስታቶች ተነስተው የሰሜኑን ክፍል ሮባአም ይመራል የደቡቡን ክፍል ደግሞ የሰለሞን የስጋ ልጁ ሮባአም ይመራ ነበር ስለዚህ የሰሜኑን ክፍል ይመራ የነበረው ኢዮሮባአም ኢየሩሳሌም ሰለሞን የሰራው ቤተ መቅደስ ስለነበረ ህዝቡ በየአመቱ ወደ ኢየሩሳሌም እየሄደ ለእግዚአብሔር የሚሰግድ ከሆነ አይገዛልኝም ብሎ ስላሰበ ዳንና ቤቴል የሚባል ቦታ ጣዖት አስቀምጦ ጥጃ አስቀምጦ ከግብጽ ያወጣ አምላክ ይሄ ነው ብሎ ህዝቡን ወደ ጥጃ አምልኮ ወደ መረንነት ያወጣ መሪ ነበር ኢዮሮባአም እሱን ተከትለው የተነሱት ነገስታቶች ብዙዎቹ ክፉ ነገስታቶች ነበሩ ከነዛ መካከል አንዱ ተራው ሲደርሰው ማን ላይ ያርፋል አክአብ የሚባለው ንጉስ ላይ ይደርሳል አክአብ በነገሰ ጊዜ እስራኤላውያን ወደ ጣዖት አምልኮ በደንብ እየገቡ ነበር እግዚአብሔር ደግሞ ቀድሞ ያስጠነቀቃቸው ነገር ይሄ ነበር በዙሪያቸው ያሉት ህዝቦች አጥፏቸው ምክንያቱም ሌሎች አማልክቶችን ስለሆነ የሚያመልኩት አንድ ቀን ጊዜ ወስደው ቆይቶ እነዛን ጣዖት አማልክቶች እንድታመልኩ ሊያረጓችሁ ይችላሉ ብሎ እግዚአብሔር አስጠንቅቆ ነበር እውነትም ያላጠፏቸው የተረፉት በዙሪያቸው የነበሩት ህዝቦች ወደዚህ ልምምድ ውስጥ እስራኤልን ሲከቱ እናያለን ስለዚህ አክአብ ምንድን ያደረገው ልክ ሰለሞንና አባቱ ዳዊት በኢየሩሳሌም ለእግዚአብሔር መቅደስ በመስራት እንትን ውስጥ ኢንቮልቭ እንዳደረጉ አክአብና ዘንበሪ የሚባለው አባቱ ደግሞ ሰማሪያ ከተማ ላይ ደግሞ ደንበኛ ጣዖት አምልኮ የጣዖት ቤተ መቅደስን ሁሉ ሲሰሩ ነበር ልክ ሰለሞን ዳዊት ጀመረ አይ አንተ አሰራም ሰለሞን ነው ተባለ ሰለሞን ሰራና ጨረሰው የእግዚአብሔር መቅደስ በኢየሩሳሌም በሰሜኑ ዋና ከተማ በሰማሪያ ደግሞ ዘንበሪ ጀመረው ከዛ በኋላ ደግሞ አክአብ ቀጠለው ማለት ነው አባትና ልጅ እየተከታተሉ ይሰራል እኔን ስመለከት ምንድን የገባኝ ጄኒውን የሆነ የእግዚአብሔር ጸጋ እግዚአብሔር እንደሚሰራ ሁሉ ካውንተርፊትም ልክ እንደዛው ነው የሚሰራው ክፉም የሆነው ነገር ደግሞ ከጎን ደግሞ እንደዛ ሲሰራ ታያላቸው ስለዚህ ይህንን ተመለከተና እግዚአብሔር ኤልያስን ሲያስነሳው ምንድን ነው ዋናው አላማው በሁለት ሀሳብ ለምንድን ነው የሚያነክሰው ህዝቤ እኔ አምላክ ከሆንኩኝ እኔ ልመለክ በዓል የሚባለው ጣዖት ደግሞ አምላክ ከሆነ እሱ ይመለክ እንጂ እንዴት ይሄ ሊሆን ይችላል በዓል ወደ እስራኤል ህዝብ የመጣው እንዴት ነው ይሄ በዓል የሚባለው ጣዖት እንዴት ነው የመጣው የሲዶናውያን ንጉስ ኤት በዓል ይላል በአማርኛ ሌሎችን ትርጉሞች በእንግሊዝኛው የምትመለከቱ ቤት በዓል ይባላል ሰውየው የኤልዛቤል አባት ነው ይሄ ሰውዬ የሚኖረው በሲዶና ነው ስለዚህ ሲዶናውያን የሚያመልኩት በዓል የሚባል ጣዖት አላቸው እና ይሄ ቤት በዓል እንደውም ሳነበው ቤት በዓል ይሄ ምን ቤት በዓል ነው ቤት ረባሽ ነው እንጂ ነው ያለው ያው ሳነብ አንዳንዴ ፈን ምናምን ይመጣልኛል በራሴ ጊዜ እያጠናው እያለው እንደዚህ ሳነብ ሳሰምር ምንስል እና የኤልዛቤል አባት ቤት በዓል ነው የሚባለው ሰውየው ምንም በዓል አላየሁበትም ረብሻ ነው ብል ሰውየው ያደረገው
ምንድነው ያደረገው? በአል የሚባለውን ጣዖት አምላክ ነው ብሎ ያምን ነበር። ስለዚህ ልጁ ኤልዛቤል ይሄን ታምን ነበር። እንደዚህ የኖሩ ያሉ አክአብ በእስራኤል በነገሰ ጊዜ ከሲድ ካልጠፋ ሰው ከሲዶናውያን ዘንድ ሄዶ የቤት በአልን ልጅ ኤልዛቤልን ሚስት አድርጎ አገባት። ለምንድነው ይሄንን የሚያደርገው? አክአብ የዲፕሎማሲ ስራ እየሰራ መቼም ቢሆን ሲዶናውያን መተውኛን አይወጉንም። ለምን? ልውጋ ካለ ልጁን ነው የሚወጋው። ልጁን ስለሆነ ያገባሁት ሄጄ ልጁን ነው የሚወጋው ብሎ እቺን መስራት ጀመረ። ይሄ ሚሊተሪ ፓወሩ ምናምን ማጠናከር ጀመረ። የትኛውም ንጉሥ ሲነግስ የሚያደርገውን ስራ እንደሰራ ነው አሁን ስናነብ የምንመለከተው። ችግሩ ግን ምንድን ነው? ኤልዛቤል ወደ እስራኤል ምድር ስትመጣ አክአብ ሚስት አድርጎ ሲያመጣት ባዶ እጇን አይደለም የመጣችው፣ አማልክቶቿን ይዛ ነው የመጣችው። ማንን ነው ይዛ የመጣችው? በአል የሚባለውን ጣዖት ይዛ ነው የመጣችው። ስለዚህ እሷን ካገባ በኋላ ምን ትለዋለች? አብረው ሲኖሩ ይገርመሃል፣ እኔ አባዬ ቤት እያለሁ የምናመልከው አምላክ ነበር። ማን ይባላል? በአል ይባላል። ኦኬ፣ አላውቀውም። የሚገርም ነው። በአል አልሽኝ? አዎ፣ በአል። እሺ፣ ምን ምን ይሰጣችኋል? ዝናብ። ኧረ እባክሽ! አዎ። ሌላስ? ፀሐይ። ሌላስ? የሚያስፈልገንን ምርቱን እንዲበቃ በሽበሽ በየጊዜው አስፈላጊውን የበልጉን የክረምቱን የበጋውን የምኑን የሚሰጠን እሱ ነው እና በቃ እሱ አለ እንዳታስብ አለችው። እኔ ግን በሀገሬ የማውቀው የእስራኤል አምላክ ያህዌ የሚባል ነው እነዚህን ሁሉ የሚሰጥ። ምክንያቱም ለአባቶቻችን ከነአን የምትባለው ምድር ሲያወርሳቸው ወተትና ማር የምታፈስ ምድር አስገባችኋለሁ ብሎ ሀርቨስት የሚሰጠን የእስራኤል አምላክ እንደሆነ ነው የማውቀው። ስለዚህ ልቀይር አላት። ቀይር እንዴ ከኔ ጋማ ከኖርክ ቀይር አለችው። ቀይር ያለሁ አለ። ቀይሮ መኖር ጀመረ። ስለዚህ በዚህ ንጉሱ ጣዖት አምላኪ ስለሆነ ንጉስ የጀመረው ደግሞ ወዲያው ነው ፍሎ የሚያደርገው ወደ ህዝብ፣ ህዝቡም ጣዖት ወደ ማምለክ ገባ። ስለዚህ እግዚአብሔር ኤልያስን አስነሳውና ምን አደረገ? በአል ነው ዝናብ የሚሰጣችሁ አለ። ነው የኤልዛቤል አምላክ ነው ዝናብ የሚሰጣችሁ? የኤልዛቤል አምላክ ነው ሀርቨስት የሚሰጣችሁ? እናያለን አለና እግዚአብሔር ተነሳ በኤልያስ አማካኝነት ማለት ነው። ስለዚህ ንጉሱን አክአብን ቀጥታ እንዲያ ነገሥት 17 ላይ ፊት ለፊት መጣና ኤልያስ እንደዚህ አለው ለአክአብ፣ ስማኛ ነው በሚቀጥሉት ዓመታት ዝናብ አይሆንም፣ ጠል አይሆንም። ከዚህ ውጭ ከሆነ በእውነት እኔ እግዚአብሔር በቃ አልተናገረኝም ማለት ነው ብሎ በእግዚአብሔር ስም ብሎ ይህንን ነገረው። አሁን እዛ ቦታ ላይ ምንም የተጻፈ ነገር የለም። አክአብም መለሰለት፣ ኧረ እባክህ ታዲያ መፍትሄው ምንድን ነው አለው ምናምን የሚል ቃል ምንም የለም። ዝም ነው ያለው። ሞስት ፕሮባብሊ ንቆታል ነው ብዬ የማስበው። እኔ ማነህ ደግሞ አንተ የመቼው ነህ ምንድን ነው የምትቀባጠረው የሚል ሀሳብ የኖረው ይመስለኛል አክአብ። ምንም ዝም አለው፣ ናቀው። እግዚአብሔርም ኤልያስን አሁን ወደ ኮረት ፈፋ ግባና ተደበቅ አለው። ምክንያቱም የተናገረው ቃል ስለሚፈጸም ድርቁ ሊጀምር ነው፣ ረሃቡ ሊጀምር ነው፣ ዝናብ ሊጠፋ ነው፣ ወንዙ ሊደርቅ ነው። ስለዚህ ደበቀውና እዛ ዮርዳኖስ ፈፋ ውስጥ ከተተውና በጣም ኦድ በሆነ መንገድ ሲመግበው እንመለከታለን። ቁራ እስካሁንም በነጣቂነቱ እንጂ በምግብ አቅራቢነቱ አይታወቅም። እስካሁንም ከተጀመረ ደውሉልኝ፣ ምግብ ዴሊቨር የሚያደርግ ቁራ ከመጣ ማለት ነው። ያለ ካራክተሩ ነው እግዚአብሔር ያሰራው ይሄንን። ስለዚህ ይመግበዋል፣ በቁራ ስጋ ያመጣለታል፣ እንጀራ ያመጣለታል፣ ውሃ እዛው ዮርዳኖስ ፋውንትኑ ስለሆነ ያለው ከዛ ይጠጣል። በዚህ ኦድ በሆነ መንገድ እግዚአብሔር አቆየው። ከዛ በኋላ ወደ ሰራብታ ሄዳለው። ሰራብታም የሲዶናውያን ከተማ ነው። ስለዚህ የኤልዛቤል አባት የሚያስተዳድረው ምድር ላይ ነው እግዚአብሔር የሚሰራው ስራ። በጣም የሚገርም ነው። ሂድ ወደ ሰራብታ አለው። ከዛስ? አንዲት መበለት ታገኛለህ። ከዛስ? እሷ ቤት ትቀመጣለህ። ይሄን የረሃቡን ዘመን እዛ ነው የምታሳልፈው። እሺ፣ ሄደ፣ አገኛት ያቺን መበለት። ከዛ በኋላ ውሃ ትሰጭኝ አላት። ውሃ ልሰጥ፣ በዛው እንጎቻ ትጨምሪልኝ አላት። እንዴ እኔና ልጄ በልተን በቃ መሞት ነው የቀረን። አንድ እፍኝ ናት፣ እሷን ለውሳታለሁ፣ አቦካታለሁ፣ ጋግራታለሁ፣ በልተን መሞት አለኝ። አንጫት እሷን። አትሰማም እንዴ አንተ ሰውዬ? በልተን ልንሞት ነው እኮ አንጩ አላት። ይሄም ኦድ የሆነ መንገድ ነው። ከዛ በኋላ አመጣች፣ በሉ ራቡን ዘመን አለፉት። አልተራቡም፣ ዱቄቱም አላለቀም፣ ዘይቱም አላለቀም ይላል። ይሄስ ምን ማለት ነው? ፕሮቫይድ የሚያደርግ ምግብም የሚያበላ ውሃም የሚሰጥ ጣዖቱ አይደለም፣ በዓል አይደለም፣ ያህዌ እስራኤል አምላክ እግዚአብሔር ነው ነው። ይሄም አለፈና መበለቲቱ ቤት እየኖረ እያለ የመበለቲቱ ልጅ ሞተ። ከዛ ደነገጠች እናትየው። እንዲህ እግዚአብሔርን ባገለገልኩ እግዚአብሔርን ባሪያ በቤቴ በተቀበልኩኝ ምን አጠፋው? እሺ ሌላው ይቅር። መቼም ሰው አብሮ ሲኖር ይቀያየማል። አስቀይምህም እንኳን ከሆነ ጣጥፍቼም ኃጢአት ሰርቼም ከሆነ በእኔ ይሁን እንትኑ፣ ለምን ልጄ ላይ ያልፋል? ለምን ይሞታል ልጄ ብላ ጠየቀ። እንደሱ አይደለም፣ የምን መቀያየም የምን ምን፣ አንጩ ልጁን አላት። አመጣው። ከዛ በኋላ እግዚአብሔር አስነሳው ልጁ። ይሄስ ምን ማለት ነው? ህይወት ሰጪ ያህዌ ነው፣ በዓል አይደለም፣ ጣዖቱ አይደለም። ኤልዛቤል ወደዛ ምድር ያመጣቸው አምላክ ተብሎ የሚመለከው አይደለም። ዝናብ ሰጪ ያህዌ፣ ምግብ ሰጪ ያህዌ፣ ህይወት ሰጪ ያህዌ ነው መልሱ። ይሄን እያደረገ ነበረ እግዚአብሔር በኤልያስ አገልግሎት ውስጥ። ልክ ይሄ እንደሆነ ዘመኑ ደረሰ። ሶስት ዓመት ከስድስት ወር ተፈጸመ፣ የረሃቡና የጥማቱ የድርቁ ዘመን። ከዛ እግዚአብሔር ለኤልያስ ምን አለው? አሁን ውጣና ለአክአብ ተገለጥ ለንጉሱ አለው። ነው? አዎ። ሰዓቱ ደረሰ? አዎ። እሺ። ሊገለጥ ሲሄድ
ንጉሱ አካብ ደግሞ ያ ሰውዬ ተናገረው ቃል እኮ ሰራ የሚገርም ነገር ነው። የመጀመሪያ ሲናገር እኮ ምንም አላሰብኩትም ነበር እንደዚህ እንደሚሆን። ይሄው ግመሎቹም ሊያልቁ ነው፣ ከብቶቹም ሊያልቁ ነው፣ እኛም ልናልቅ ነው። ወንዞቹ እየደረቁ ነው። ይሄው ረሃቡ ጀመረ፣ ይሄው ጥማቱ ጀመረ። ምን ይሻላል? ብዙ መልክተኛ ልኳል በጎረቤት አገሮች ሁሉ። አንድ እንደዚህ የሚባል ሰው ካገኛችሁ ላኩልኝ ላኩልኝ። ጎረቤት አገሮች ሲላክባቸው የለም እንዲህ አይነት ሰው። ዛቻ ሁሉ ዝቶ ነበር አካብ። ይኸው ይገኝና እናንተ ጋር ግን እናንተን አያርገኝ። የለም እግዚአብሔር ሰውሮታል ይህን ሰው። ከዛ በኋላ ቤቱ አንድ ባሪያ ነበር አብድዩ የሚባል እግዚአብሔር አገልጋይ። እኔ ምልክ አይናችን እያየ ከምንሞት አንተ በዚህ በኩል ፍለጋ ሄድ ይሄን ሰውዬ፣ እኔ በዚህ በኩል ፍለጋ ልሄድ፣ በቃ ምን ይሻላል ታዲያ? እንደ ውሃም እንኳን ከተገኘ ሰውየው የተናገረው ቃል ምናልባት የማይሰራባቸው ቦታዎች እንኳን ከተገኙ አንዳንድ ውሃም ካለ በእግረ መንገድን እያየ እሺ በአንድ ላይ ከምንሄድ አይሻልም? ይሻላል። አንተ በዚህ እኔ በዚህ። እሺ አብድዩ በሄደበት መንገድ ኤልያስ መጣ። ልክ ኤልያስ ሲመጣ አወቀው አብድዩ ሲ እንዴ እንዴ አለና ጌታዬ ብሎ ሰገደና አንተን ፍለጋ እኮ ያልተላከ ሰው የለም። የሚገርም ነገር ነው። እዚህ ነው እንዲህ ያለው ደግሞ አምሮብሃል። አምሮብሃል የሚል የለም እና አየው፣ አገኘው፣ ማውራት ጀመሩ። ከዛ በኋላ ኤልያስ ምን አለው? ሂድና ለጌታ ላለቃህ እንደዚህ ብለህ ንገረዋል። ምን? ኤልያስ ሊገለጥልህ ይፈልጋል፣ ሊያዋራህ ይፈልጋል እና እንገናኝ ብሎሃልና ቅጠርልኝ አክዓብና። ምን አረኩህ? ምን አጠፋሁኝ? በየትኛው ኃጢአቴ ምን በደልኩ? አሁን ስታየኝ እንዲሁ በቃ ብሞት ደስ ይልሃል ማለት እንዴ? አሁን አገኘሁት ብዬ ሄጄ እንደተናገርኩኝ እንደለመደው የእግዚአብሔር መንፈስ ሌላ ቦታ ቢወስድ በአንተ ደፋ እኔ ብደፋ ጥሩ ነው? ምን አረኩ? ነገርኩ እኮ የምር ነው እኮ ማወራልህ። ሂድና ንገረው ላገኘው ፈልጋለሁ። በቃ አሁን የምንገናኝበት የምናወራበት ሰዓት ነው አለ። ነው? አዎ። እሺ አምናለሁ። እሺ ሄደ። ሄደና አክዓብን አገኘ። አብድዩ ለምን ተመለስክ? አገኘው። አዎ። እንዴት ነው? ቁልጭ እንዳለ። ኧረ እባክህ። አዎ። የሚገርም ነው። ምን አለ? መጥቻ እናግረዋለሁ ብሏል። እኔን? አዎ። የሚገርም ነው። ይምጣ እስቲ ይምጣ ይምጣ። በእርግጥ ባለፈው ፊት ነስቼው ነበረ፣ አሁን በደንብ ሰማዋለሁ። ይምጣ እስቲ፣ ምክንያቱም የተናገረው ሆና። አሁን ባለቤት የምትቀልባቸው 450 የበዓል ነቢያት የሚባሉ አሉ። የሚናገሩት ሌላ፣ ውጭው ሌላ። ምኑ ግራ ገብቶኛል። ይምጣ ይምጣ፣ ይሄ ሰውዬ ይምጣል። ልክ ሲመጣ ኤልያስ ከሩቅ ሲመጣ አየው፣ አክዓብ አየው ንጉሱ። ልክ ሲያየው ምን አለ? አንተ እስራኤልን የምትገለባብጥ ሲለው፣ ኖ የማንን ወደ ማን እረፍ። አንተና ሚስት ናችሁ እንጂ እስራኤልን የምገለባብጡት ማለት ህዝቡን ወደ ጣዖት አምልኮ ያስገባችሁት አንተና ሚስት አይደላችሁ? ሚስት አይደለችም፣ በዓል እውነተኛ አምላክ ነው ብላ ወደዚህ ምድር ይህንን ጣዖት አምልኮ ያመጣችሁ። ለማንኛውም አንድ ነገር ላደርግ ነው አሁን እግዚአብሔር ወደ አንተ የላከኝና ከአንተ ጋር ያገናኘኝ። ምን? ህዝቡን ጥራልኝ አለ። ከዛስ እስከ መቼ ነው በሁለት ሀሳብ የምታነክሱት ብዬ እናገራለኋል። ምንድን ነው በሁለት ሀሳብ ማነከስ? ወይ ለይቶላቸው በዓልን አያመልኩትም፣ ወይ ለይቶላቸው የእስራኤልን አምላክ አያመልኩትም። ሲንክሪዝም ገብቶ ነበረ በእስራኤል ውስጥ ማለት ነው። ይሄ ሲንክሪዝም ማለት መደበላለቅ ማለት ነው። ጠንቋይ ቤትም ይሄዳል ደግሞ እግዚአብሔርን ይፈልጋል። አንድ ሰው እንደዚህ ሲሆን ሲንክሪሳይዝ አረገ ነው የሚባለው። ስለዚህ ምን አለ ኤልያስ? ህዝቡን ጥራልኝ አለ። ከዛስ እስከ መቼ ነው በሁለት ሀሳብ የምታነክሱት? አንድ አቋም ይኖራችሁ። እግዚአብሔር እውነተኛ አምላክ ከሆነ እሱን ትከተላላችሁ። በዓል እውነተኛ አምላክ ከሆነ እሱን ትከተላላችሁ። በቃ ይሄ መለየት አለበት። ቤት ውስጥ ደግሞ ነቢያት አሉ አይደለም? አዎ አሉ። እኔ ደጅ ነኝ፣ እነሱ ጓዳ ጓዳ ይውጡ አለ። 450 አዎ 450 አስወጣልኝ። ደግሞ 400 ደግሞ የማምለኪያ አጸድ ነቢያት አሏት አይደለ? ሚስት አዎ አሏት። አስወጣ እነሱ። ከዛስ እኛ እንግባባለን፣ አንተ ንጉሥ ስለሆንክ አይገባህም፣ እኛ በነቢይ ቋንቋ እናወራለን። አስወጣልኝ አለ። ነው አዎ። እሺ ይውጡ፣ ምን ይሰሩልኛል? ለነገሩ የሚናገሩት ሌላ የሚሆነው ሌላ ሆኖ እኔም ግራ ገብቶኛል። የሚስቴ ነገር ሆኖብኝ ነው እንጂ እኔም ራሴ ትንሽ ኮንፊውዝ ዶኛለሁ። የመጀመሪያው አምላኬ ሳይሻል አይቀርም። ምን እንዳመጣችብኝ አላቅም። ይኸው ባለፈው አይዘንብም አልክ፣ ይኸው አልዘነበም። እኔም ግራ ገብቶኛል። እንደው እስቲ ጉዳይ አለሁ። እሺ በጥራቸው። እሺ ህዝብ ይሰብሰብ። እሺ ከዛ ቤት ያሉት ነቢያት ተጠየቁ። ኤልያስ ይፈልጋል። ኤልያስ ኤልያስ፣ ይሄ ባለፈው ይሄ ዝናብ አይዘንብም ብሎ የያዘለት አዎ፣ ደግሞ አሁን ለምን ፈለገን? እንጃ እንግዲህ ተፈልጋችኋል ነው አዎ። እሺ እሺ መጡ፣ ተሰበሰቡ። ተመልከቶ አንድ ለአራት መቶ ሀምሳ እንደገና ሲደመር 400 850 ማለት ነው። ግን አንድ እግዚአብሔር አብሮት ያለ ክብር ለጌታ ይሁን። ከዛ በኋላ በጠዋት ነው ትርኢቱ የተጀመረው። እስራኤል የምገለባበት አልከኝ? አዎ። አሁን የመገለባበት ትርኢት አሳይሃለሁ። አንድ ነገር ሊሆን ነው አለው። ምን? ሰብስብልኝ። ተጠሩ፣ መጡ። እኔ ምላችሁ አላቸው። በዓል አምላክ ነው የምትሉት? አዎ አምላክ ነው። ምን ምን አድርጎላችኋል? ዝናብ፣ ፀሐይ፣ ምርት ምናምን ምናምን ከሚፕሮቴክት የሚያደርገን ምናምን እንዳለ እግዚአብሔር ጋር ያሉትን ባህሪያቶች ሁሉ ወስደው ለበዓል ሰጥተውታል። እንዲህ የሚያደርገው እሱ ነው። እሺ እሺ፣ አምላካችሁ ይሄ በዓል የሚባለው መስዋዕት ይቀበላል? አዎ ይቀበላል። እርግጠኛ ናችሁ? አዎ።
ይቀበላል? አዎ። እናዘጋጅለት? አዎ። ምን ለማድረግ ፈልገ ነው? አይ የእኔም አምላክ መስዋዕት ይዘጋጅለታል፣ የእናንተም ይዘጋጅለታል። በእሳት ተገልጦ የወሰደ እሱ አምላክ ይሆናል። የእናንተ ተገልጦ እኔ ካልተገለጠ እረዱኝ፣ የእኔ ተገልጦ የእናንተ ካልተገለጠ ልረዳችሁ፣ እንወራረድ አለ። እንግዲህ መወራረድ በ15 ሳንቲም አለ፣ በ75 ሳንቲም አለ፣ በብዙ ነገር አለ። በነፍስ ነው አሁን ይሄ ውርርድ። በጣም ቦልድ የሆነ ነቢይ ነው ይሄ ሰው። በነፍሱ ተመልከቱ፣ እስቲ አስቡት። የእነሱ ተገልጦ የእሱ ባይገለጥ እኮ ሸክ አድርገው ነው የሚገሉት። በቃ ለምን እኖራለሁ አለ። በሁለት ሀሳብ በሚያነክስ ህዝብ መካከል ለምን ባልኖርስ ብሄድስ ህይወቴ በቃ አለ። እንደዚህ እናርጋ። እሺ አደራችሁን እሳት እንዳትጭሩ፣ ምክንያቱም ለአምላክ የቀረበ መስዋዕት ስለሆነ እሳት ከሰማይ ነው መውረድ ነው። እሺ እሺ፣ ተስማሙ። ተጀመረ ትርኢቱ። ከዛ በኋላ ተደረደረ ወይ ፈመጣለ። ሁለቱም ለእሱ አንድ ለእነሱ አንድ። ጀምሩ፣ እናንተ ማጆሪቲ ናችሁ፣ ጀምሩ፣ እድሉ ልስጣችኋለሁ። እሺ ችግር የለም። ምን የኛ አምላክ ይሰማል አሉና፣ አይሰማም እኮ በጨበጣ ነው ዝም ብሎ እና ይሰማል። ምን ችግር አለ? አምጥ። ታረደ ወይፈኑ፣ በብልት በብልት ተቆራረጠ ስጋው፣ እንጨት ተደረደረ፣ ድንጋይ ተደረገ። እሳት ከስር እንዳይጫር ከላይ ነው ብያለሁ ብሎ ያስጠነቀቃል። ልክ ነው፣ ገብቶናል። ምን ትደጋግማለህ? አይ በኋላ አሻጥር እንዳይሰራ ነው። እሺ አሻጥር የድሮ ነው አይደለ? ተስተካከለ፣ ሁሉ ነገር ተስተካከለ። እሺ ጀምሩ፣ ጥሩ አምላካችሁን አሉ። እንጠራለን አሉ፣ እንጠራለን። በቃ በዓል ሲሉት አይሰማም፣ በዓል ሲሉት አይሰማም፣ በዓል ሲሉት አይሰማም። ኤልያስ ይመለከታል፣ ይህንን ሁሉ ጉድ እየተመለከተ ነው። በአምላኩ ላይ ያለው እውቀትና እምነት ድፍረቱ በእነሱ አማልክቶች ላይ እስኪያላግጥ ድረስ ነው አቅም የሰጠው። ምን ብሎ ነው ያላገጠው? ይሄው እንደዚህ ብሎ አንደኛ ነገሥት ምዕራፍ 18 ቁጥር 27 ላይ በቀትርም ጊዜ ኤልያስ አምላክ ነውና የምትጠሩት አምላክ ይሄ በዓል የሚባለው አምላክ ነውና አምላክ ነው ካላችሁ ማለቱ ነው፣ በታላቅ ቃል ጩሁ፣ ምናልባት ሀሳብ ይዞታል አላቸው። ምን ማለት ነው? ይሄ ማላገጥ ነው። ሀሳብ ይዞታል ማለት እንኳን ለእናንተ ሊያስብ እሱ ራሱ ጉዴ ፈላ ብሎ ሀሳብ ይዞታል ማላገጥ ነው ይሄ። ከዛስ ወይም ፈቀቅ ብሏል። አንዳንድ የታሪክ መጽሐፍትን ስትመለከቱ ይሄ በዓል የሚባለው ጣዖት አንዳንዴ ሊዋጋ ረጅም መንገድ ይሄዳል ተብሎ ይታመን ነበር። ስለዚህ ሌላ ውጊያ ገጥሞት ሄዶ እንኳን ሊሰማችሁ ለራሱም እንኳን ጉዱ ፈልጦ ሊሆን ይችላል ማለት ሩቅ መንገድ ሄዶ ይሆናል። ከዛስ ወደ መንገድ ሄዶ ይሆናል። ከዛስ ተኝቶ እንደሆነ ድምፅ ጨምሩና ቀስቅሱት። በጩኸት የሚቀሰቀስ አምላክ አያድርስም። እንደ ሎጂካሊ እንኳን እንቅልፋም አምላክ እንዴ ከእንቀላፋ ጉድ እኮ ነው የሚፈላው። ምን እያላቸው ነው? አንድ ነገር ነው የማውቀው። ምን? መንገድ የሚያሄድ በአንዴ በሁሉ ስፍራ መገኘት የሚችል ያህዌ፣ ክብር ለእግዚአብሔር ይሁን። ኦምኒ ፕሬዘንስ፣ በአንዴ በሁሉም ስፍራ መገኘት የሚችል እዛ ሄዶ ይሆናል፣ እዚህ ሄዶ ይሆናል ብሎ የማያሳቅቅ የእኔ አምላክ ነው እያላቸው ነው። የእናንተ መንገደኛ ነው፣ የእናንተ ፈቀቅ ብሎ ይሄዳል፣ የእናንተ ይተኛል። የእኔስ እስራኤልን የሚጠብቅ አይተኛም፣ አያንቀላፋም። እሱን ነው እያስተዋወቀ ያለው ኢንዳይሬክት። ይሄ በጣም ቦልድ የሆነ አገልጋይ ነው። የሚያስቀና አይ ዊሽ እንደዚህ ሰውዬ በሆንኩ የሚያስብል አገልጋይ ነው። ይህንን አደረገ፣ ቀለደ፣ አላገጠባቸው። እስቲ ቆይ ስታይል እንቀይር፣ ምናልባት አሁን የድምፅ ላይሆን ይችላል፣ አሁን ስታይል ሊሆን ይችላል፣ እንቀይር እስቲ። እሺ ቀይሩ አላቸው። እያነከስን የለም፣ አይሰማም። ገላችንን እንቧጭር፣ አይሰማም። አሸበሸቡ፣ አይሰማም። ሞከሩ፣ ሁሉን ነገር ሞከሩ፣ አይሰማም። ቁጥር 29ን ተመልከቱት። ምንድ ቀትርም ካለፈ በኋላ መስዋዕተ ሰርክ እስኪደርስ ትንቢት ይናገሩ ነበር፣ ድምፅም አልነበረም፣ የሚመልስና የሚያደምጥም አልነበረም። ምንም አይነት ኮሚኒኬሽን የለም ይላል። ለምን? የአሕዛብ አማልክት መጽሐፍ ቅዱስ እንደሚናገረው የአሕዛብ አማልክት ጆሮ አላቸው፣ አይሰሙም። አይን አላቸው፣ አያዩም። አፍ አላቸው፣ አይናገሩም። የኔና የእናንተ አምላክ ጆሮ አለው፣ ይሰማል። አይን አለው፣ ያያል። አፍ አለው፣ ይናገራል። እጅ አለው፣ ይዳስሳል። ይሄ ነው የተገለጠው እዚህ ቦታ ላይ። ስለዚህ ምን አደረጉ እነሱ? 0-0 ልንወጣ እንችላለን እኮ ምን ይታወቃል? ዝም ብለንማ እጅ አንሰጥም። ዝም ብለንማ በቃ ያንተ አምላክ በቃ ባይገለጥም ያው በቃ ረደን አንለውም። ለምን? ሁሉም ዴይ ኦፍ ቢሆኑስ? ዛሬ ሁሉም ማለት በዓልም ያህዌም የእስራኤል አምላክ ዴይ ኦፍ ሆኖ ማያቅ ሁሌ በስራ ላይ ጌታም እንደተናገረ አባቴ ይሰራልን የምሰራለዋል። ስለዚህ የሚሰራ አምላክ ስለሆነ እሱ እነሱ ግን አልገባቸው። ምናልባት እሱም ይጩህና ይጥራና አምላኩን እንደኛ ዝም ከተባለ 0-0 እንወጣለን በቃ ተረፍም ብለን እንደ ይገርማል ግን አለመስማቱ የኛ አምላክ እያሉ እያሰቡ አንተም ጥራ አምላክህን። ልጥራ? አዎ። እሺ እሺ፣ ወይፈኑን አምጡ። ወይፈኑ ተሰጠ፣ ተቆራረጠ፣ በብልት በብልት እንጨት ተደረገ። ከእነሱ እንደውም ለየት ያደረገው ምንድነው? ውሃውን ነው ያበዛው እሱ። ለምን? የእሳት ጠላት ውሃ ነው። ድንገት ያንተ ጭራሮ እንጨቱ ራሱ በራሱ ተቀጣጥሎ ይሆናል እሳት የፈጠረው እንዳይባል ነው መሰለኝ፣ አላቅም፣ ዝም ብዬ ስገምት ነው። ውሃ አብዝቷል፣ ግን ከእነሱ የተለየ ውሃ አብዝቷል። ከስር ሁሉ ጉድጓድ አስቀፍሮ አምጡ እያለ ሁሉ ውሃ ያስጨምር ነበር።
ልጥራ አለ። ጥራ ምን ይታወቃል? እንደኛው ዝም ሊሉ ይችላል። እንደኛው ሐሳብ ይዞት ቢሄድስ? እንደኛው ቢተኛ ስናየው መስሏቸዋል። እሺ እኔ እንደውም አልደጋገምም፣ አንዴ ነው የምጣራው አለ። የተጣራውን ጥሪ ስትመለከቱት ምን የሚል ነው ታውቃላችሁ? የአብርሃም የይስሐቅ የያዕቆብ አምላክ እግዚአብሔር ሆይ አንተ አምላክ እንደሆንክ እኔም ባሪያ እንደሆንክ ይታወቅ ዘንድ